ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። ምነት የምንይዘው ነው የምንነጋገርበት ምናልባት ለሚቀጥሉት በርካታ ሳምንታት ወይም ወራት ተዝኪየቱን ንፉስ ነው። ነፍስን ስለ ማጽዳት ነው የምንነጋገረው። ቀልባችን በሽታዋን አውቀን ሕክምና እንዴት እንደምናደርግላት ከታላላቅ ዑለማዎቻችን ድርሳናት የተሰባሰቡ እውቀቶችን እንሸምታለን ኢንሻአላህ። አንድ ነገር ግን አደራ ብዬ ልለፍ፣ እኔንም እናንተንም። እኔም እዚህ ቦታ ላይ አላህ በሚያውቀው ወላሂ መመጥን ሰው ሆኜ አይደለም ለዚህ ርዕስ በተለይ ማለት ነው። ይህ ርዕስ የቀልብ ጉዳይ ነው። የቀልብ ጉዳይ ላይ ደግሞ ሐቂቃ ቀልቡ ጥሩ የሆነ ሰው ቢያቀርበው የተሻለ ተእፊር ይኖረዋል ብዬ አስባለሁ። ሁላችንም የወደቅንበት በሽታ ነው የቀልብ በሽታ። ጀሰዳችን አምሮበት ቀልባችን ታሞ ለብዙ ችግሮቻችን ለብዙ ውጥንቅጦቻችን ምክንያት ይኸው የቀልብ በሽታ። ስለዚህ ጉዳይ የሚያወራ ሰው ያልታመመ ጤነኛ ቢሆን ጥሩ ነበር። ግን ያው መተዋወሱም ኸይር አለው፣ አንዳችን አንዳችንን መደገፍም ኸይር አለውና አላህ በመሰባሰባችን ሰበብ ይህንን የታመመ ቀልባችንን ያድንልን ዘንድ በእኛ ውስጥም ደግሞ ሳሊህ አይጠፋምና አላህ በዛም ደግሞ ይምረናል የሚል ተስፋ አለኝ ኢንሻአላህ ተዓላ። የምንነጋገርበት ርዕስ ከአላህ ጋር በቀጥታ የሚያገናኘን ከብዙ ስራዎቻችን ጋር የሚያገናኘን ጉዳይ ነውና ይህንን ፕሮግራም ስንጀምር ሁላችንም ንያችንን ተጅዲድ እንድናደርግ ጠይቃለሁ ኢንሻአላህ፣ ከኔ ጀምሮ ማለት ነው። ኢነመል አዕማሉ ቢንያት። ንያ ነው መቋጠሪያው። እዚህ የምንቀመጥበትን ምክንያት ኢንቴንሽን ምን ፈልገን ነው የሚለውን ነገር ከራሳችን ጋር እስኪ አንድ ደቂቃ 30 ሰከንድ ጸጥ ብለን ውስጣችንን እንንገረው። እዚህ የመጣሁት ኢንሻአላህ በምሰማው ነገር ውስጤን ቀይሬ የአላህን ውዴታ ላገኝበት፣ ዱንያዬን አኼራዬን ላስተካክልበት፣ በዱንያም ደስተኛ ሆኜ ልኖርበት፣ በአኼራም ፊርደውስን ላገኝበት ብለን እናይት ኢንሻአላህ። ዝግጁ ነናል? 30 ሰከንድ ጸጥ ብለን እስኪ ንያችንን ወደ ውስጥ ቀልባችንን እንመልከት ኢንሻአላህ። ኸይር ኢንሻአላህ፣ አላህ ይቀበለን። ንያችንን የእውነት ንያ አላህ ያድርግልን። እኽላስ ያለበት ስራ አላህ ያድርግልን ኢንሻአላህ። ወደ ርዕሴ ስገባ ተዝኪየቱን ንፉስ ወይም ነፍስን ማጽዳት፣ ተዝኪያ የሚለው ቃል ሁለት ትርጉም አለው በአረብኛ። አንዱ ትርጉሙ ተጥሂር ነው፣ ማጽዳት ነው። ሁለተኛው ትርጉሙ ዚያዳ ነው፣ መጨመር ማለት ነው። ጭማሪ ወይም መጨመር የሚለውን ትርጉም ይሰጣል። ተዝኪየቱን ንፉስ ስናወራ አንድ ማሳን እንድታስቡ ፈልጋለሁ፣ ሁላችንም እንድናስብ። አንድ ማሳ አለ። ማሳው ገበሬው ስለተወው ለረጅም ጊዜ ገበሬው በተለያዩ ጉዳዮች መሽጉል በመሆኑ ምክንያት ያን ማሳ ዘንግቶ ስለተወው ማሳው በተለያየ አረም ተሞልቷል። እጅግ የሚጎዱ አደገኛ ነፍሳትም እዛ አካባቢ ይራቡበታል ማሳው።
ይህ ማሳ ወደ ምርት ይቀየር ዘንድ መልካም ነገር ለሰው ልጅ የሚጠቅም ነገር ያበቅል ዘንድ ሁለት ነገር ይፈልጋል። አንዱ አረሙን መንቀል ይፈልጋል። አካባቢውን ማጽዳት ይፈልጋል። ከማይጠቅሙ ከሚጎዱ ነገሮች ያን ማሳ ማጽዳት ያስፈልጋል። ሁለተኛ ምን ይፈልጋል? ለሰው ልጅ የሚጠቅሙ አዝርቶች ሊዘሩበት ይገባል። ጥሩ ነገር ለማጨድ ማለት ነው። ይህ ማሳ የኔና የናንተ ቀልብ ነው። በዱንያ ቢዚ ሆነን ትተነው ብዙ አረም በቅሎበታል። የሂስድ አረም በቅሎበታል። የዑጅብ በራስ የመኩራት የመኮፈስ አረም በቅሎበታል። ወንድምን የመናቅ አረም በቅሎበታል። የመሃይምነት አረም በቅሎበታል። ዒባዳ የመክበድ አረም በቅሎበታል። ከሰላት ቶሎ ካልወጣው የሚያሰኝ በሽታም አለበት። ለይል ከብዶታል፣ ጾም ከብዶታል፣ ብዙ በሽታዎች ልባችን ወርሶታል። ታዲያ ይህ ቀልብ መለስ ብሎ በሽታውን አረሙን መነቃቀል ይፈልጋል። መጀመሪያ ይህ አተኸሊ የሚሉት ነው። በተስፊያ ወይም ቀልብን በማጽዳት ጥናትና ምርምር ሐያታቸውን የጨረሱ ዑለማዎች ምን ይሉታል? አተኸሊ ቀብለ ተሐሊ ይላል። አንድ ሰው ሰውነቱ ቆሻሻ በሆነበት ነጭ ልብስ የሚያምር ልብስ ቢለብስ ነጩንም ልብስ ያበላሸዋል። አለም እዚህ ምን አሉ? መጀመሪያ መታጠብ ነው ያለበት። እሱ አሉ እጽዳት አለበት። ከዛ በኋላ ተሐሊ ይመጣል፣ መጌጥ ይመጣል። ገብቶናል አይደል? ማሳው ግልጽ ነው። ስለዚህ ማሳ ታዲያ አላህ ሱብሓነሁ ወተዓላ እቺን ነፍስ አስመልክቶ 11 መሐላ ማለ ወሸምሲ ወዱሃሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها إيهل ما هلا سماء مدر راسوا نفس تملوباتا يستكاكلاتم جيتا بلوم مالبات بجل ما مار الله بليليت ماله بس هاي ماله إيهل ملو عند نجر علن من علن من على الله ونفس وما سواها فألهمها فجورها وتقواها قد أفلح من زكاها هيك النفس ككوشاشاوا يا صدات سكيت عما سو مالت فلاح يوتا سو مالت السنة وقد خاب من دساها خسر ጠፋ ከሰረ። እቺ ነፍስ ደግሞ ያቆሸሻት ትቷት ያበላሻት ያለፋባት ሰው ከሰረ። ነብዩ አለይሂ ሰላቱ ወሰለም የተላኩበትንም ዓላማ እኮ ሊዩዘኪኩም ቢሃ ብሎ አላህ ቀልባችሁን ሊያጸዳ ሊያጠራችሁ ነው የተላኩ የላኩላችሁ ልክላችኋለሁ ብሎ አላህ ቃል የገባው أشرف الخلق يهنن يسولج قشاشا لبست يالن قشاشا ما صداتنا ما تبنا اسكي بالله عليكم عند يمهابر سبم هنا يبيت سبم هنا يقل سبم چقر تكسلين كقلب غارم ما يقنين علن دي كقلبات مبلاشت غارم ما يقنين چقر علن
ሁሉም ችግሮቻችን ከውስጣችን መበላሸት ጋር ይገናኛሉ። ውስጥ ጽዱቅ ሲሆን አንድ ሰው ተሳስቶ እንኳን የሚያደርጋቸው ነገሮች የመመለስ እድል ይኖረዋል። ቀልብ ግን ከተበላሸ በወንጀል ከተቆረ ከላ በል ران على قلوبهم ما كانوا يكسبون يا يسروت የነበረ ነገር እየተደመረ እየተከመረ እየተከመረ ድሪቶ ሆኖ ቀልባቸውን ያጠቆራል። كما قال النبي عليه الصلاة والسلام عند سو ملكام سراسي سرا صلوا على النبي اللهم صل على محمد عند سو مت فسرا ملكام سراسي سرا ነጭ ነጥብ ቀልቡ ላይ ጠብላል። አሁንም ሲሰራ ቀልቡ ላይ ሌላ ነጭ ነጥብ ይጣላል። ቀልቡ እስከሚጸዳ ድረስ የዚህ አይነት ሰው ሰማይ ምድር ግልብጥብጥ ቢል ፍትና አይጎዳውም ይጸራል። ግልጽ ነው። يعرف معروفا وينكر منكرا معروف النجر ትክክለኛ ነገር ይዛል። منكر النجر ደግሞ አይቀርብም አይቀበልም። ልቡ እንደዛ ነው የሚሆነው። ተቃራኒው ሰውስ አላህ ይጠብቀን ጥቁር ነጥብ ይጣልበታል። አንዲት መጥፎ ነገር በሰራ ቁጥር ቀልቡ እየተለሸ እየተለሸ ይሄዳል። መጨረሻ ላይ لا يعرف معروفا ولا ينكر منكرا እንደውም በሌላ ምንድነው የሚለው معروفو ነገር منكر منكرو ነገር معروف ይሆንበታል። ኢንቲካስ ውስጥ ይገለበጥበታል። ይገለበጥበታል። ሰው ዝም ብሎ መንገድ ላይ ይሄደ የሆነ ነገር በካልች ብሎ የሚደፋ ሰው እታቹ አጣቁ ፍየል እኮ ይዞ ይጥላታል። ፍየሉ ምን አርጋው ነው ያኺ? ህፃን ልጅ ብሎ ይሄድ ይመተዋል ያንሳል። ኢብኑል ቀይም ረህመቱላህ አለይሂ ምን ይላሉ? አንድ ሰው ወንጀል በጣም እየሰራ ሲሄድ ወንጀል አለ መስራት ራሱ ያማዋል አሉ። ተለዝዝ ባያደርግ እንኳን ከዛ መምለው ለመምጣት ወንጀል ይሰራል። ቀልብ ሲበላሽ በጣም ብዙ ነገር ነው አብሮ ይዞም የሚሄደው። ብዙ መከራ ነው ያለው። ከራስ ጋር ቁጭ ብሎ ማውራት ይጠይቃል። ራስን ማታለል ይቻላል? አይቻልም እኮ። ስለኔ ማንነት እኔ ራሴ ቁጭ ብዬ ውስጤን ስገመግማት እውነቱን ነው የሚነግረኝ። እኔ ለኔ እውነቱን ነው የሚነግረኝ። እናንተ ታደንቁኝ ይሆናል። እናንተ ማሻአላ ምናምን እናንተ ታቀዋለ ኩራስን ይለኛል። ከራስ ማታለል አይቻልም። ራስን መዋሸት አይቻልም። ላኪን እኛ ያለንበት ዘመን የቁስ ዘመን ነው። አይዋል ኢኽዋ ቁሳዊነት ማቴሪያሊዝም ጣም የነገሰበት ዘመን ላይ ነው ያለን። የሰዎች ማንነት የሚለካው በሚለብሱት ልብስ የሆነበት በሚነዱት መኪና የሆነበት በሚኖሩበት ቤት የሆነበት አንዳንድ ጊዜ በሚኖሩበት ሰፈርም የሆነበት ጊዜ ላይ ነው ያለነው። ፈላቱዘኩ አንፉሰኩም ሁወ አዕለሙ ቢመን ይተቃ ተቂዩን አላህን የሚፈራውን ትልቁን ሰው ማን ነው የሚያውቀው? አላህ ብቻ ነው የሚያውቀው። አንድ ትልቅ ዓሊም ኢማም ገዛሊ ተክሷቸዋልና ሐረም ሲገቡ መዲና ላይ አንድ ሰው በር ላይ ተኝቷል አሉ። ይሄ ድሪቶ ነገር ለብሶ የተቀዳደደ ልብስ ለብሶ መዲና በር ላይ ተኝቷል አሉ። አላ ምን አልኳሉ ኒ ዓሊም ሃኡላኢ ከሉን ዓላ ናስ እነዚህ እንደው የሰው ሸክም እኮ ሆኑ አልኳሉ። በውስጣቸው ነው እኮ አልተናገሩትም። ሰውየው ምን አላቸው? እዛ ሆኖ እኮ ነው ኢነ አላህ ያዕለሙ ማ ትብዱነ ወማ ትኽፉነ አላቸው። አላህ የምትደብቁትንም ግልጽ የምታወጡትንም ነገር አላህ ያውቃል አላቸው። ደነገጥኩና አሉ አስተግፊሩላህ አልዓዚም አልኩ አሉ። ኢነ አላህ የቅበሉ ተውበተ አን ዒባዲሂ አላቸው። አላህ ከባሮቹ ተውባን ይቀበላል። ማንም ንቆ የሚያየው ሰው አላህ ዘንድ ግን ምን አይነት ሰው እንደሆነ እያየን
والله ከጎናችን ያለው ሰው አላህ ዘንድ ያለውን ቦታ እናቀው አላህ ብቻ ነው የሚያውቀው ብቻችን ደግሞ እሱ ፊት ስንቆም ነው ሁሉም አቲህ يوم القيامه فردا ብቻችንን ስንቆም ያኔ ነው የፍርዱ ቀን ነው የሚለየው ማን ማን ነው የሚለው ተግባባናል እዚ ከጎናችን የሚሰግደውን ሰው አምልና ከብሮ ይገባል አናቀማ ወልዩ ምን አውሊያ ኢላ ከአላህ ወዳጆች አንዱ ጥልቅ ያላህ ወዳጅ ይሆናል ይሰው ይወንድም ለእን ቀሰመ አለ الله الابرا بالله لا يملو يما اسافر ሰው ሊሆን ይችላል مستجاب የሆነ ዱዓ ያለው ሰው ይሆናል ይሄ ግን ቀልብ ይፈልጋል አለ ወንድሞቼ እኔ ሁሌ ይሄን ለማሰብ ቀልብ ይጥሩ መሆን አለበት አሁን የቁሳዊነት ዓለም ሆነና ሰው ራሱን በመሸት ራሱን እንዲህ ነኝ በማለት በመሸት ስላችሁ እኔ እንዲህ ነኝ እኔ እንዲህ ነኝ እኔ የሚለው ነገር እኮ በዛ አይደል አ ታላቅነት በዛ ተለካ እኔ ማን ነኝ ስሜ ማን ነው አላህ ዘንድ ብለን መጠየቅ እኮ አቆም ይሁን ከልባችን ጋር የተገናኘ ችግር ልባችን መጽዳት አለበት ይህ ጽዳት ደግሞ የነፍስ ወከፍ የቤት ስራ ነው ማንንም የማንንም አያጸዳው እያንዳንዱ ሰው የራሱን ቀልብ ስራ ይፈልጋል ያውም የማያቋርጥ ስራ ወዕቡድ ረበከ حتى ياتيك اليقين اسكموت درس የሚቀጥል አንዳንዶቹ ችግሮቻችን አላህ ያንሳልን እስከሞት መጨረሻ ድረስ ምንታገላቸው ችግሮች አሉ። ያንዳንዱ ሰው ደግሞ ያ ሙሲባ ያ ከቀልቡ ጋር የሚታገለው ነገር የተለያየ ይሆናል። ላንዱ ይገራለት ላንዱ ይከብደዋል ለዚህኛው ይገራለት ደግሞ ለዚህ ይከብደዋል። ሁሉም የራሱ ፈተና አላህ ሰጥቶታል። تبارك الذي خلق تبارك الذي خلق الموت والحياه ليبلوكم ايكم احسن عملا ይህንን ፈተናችንን ለማለፍ ሁሌም ከራስ ጋር ይህንን የቀልብ ጉዳይ ሁሌ መነጋገር ይፈልጋል። ሐቂቃ ትልልቆቹ ዑለማዎች ያለፉ የጥንት ዑለማዎች አብዛኛውን ጊዜያቸውን እዚህ ላይ ነው ያሳለፉት የቀልብ ዙሪያ ላይ አሁን በጣም ተዘንግቷል ያኔ ደግሞ ትልቅ ኢሹ ነበር በጣም ትልቅ ኢማም ገዛሊ ረህመቱላሂ ዐለይህ በ18 አመታቸው ነው ዲን ማስተማር የጀመሩት ተድሪስ የጀመሩበት እድሜ 18 አመት ነው ታዲያ የራሳቸው መድረሳ አባታቸው ነበርና እዛ ሲያቀሩ ባንድ ስማቸው ገነነ ትልቅ ደረጃ ደረሱ የምዕራቡን በወቅቱ የነበረ ፍልስፍና በሙሉ አፈርድም ያገቡ ገዛሊ የፍልስፍና ቁንጮ ላይ እንደደረሱ ምዕራባውያንም ይናገራሉ። በራሳቸው ቋንቋ የእስልምናን ትክክለኝነት አስረዱ። በኋላ ሰው ሁሉ በጣም ሲያደንቃቸው ጊዜ በቀን እንዳይጠፉ በሰው ተከበው ነው የሚውሉት። ሰው በተኛበት በሌሊት ጠፉ ኢማም ገዛሊ ጠፉ ራስን ፍለጋ ሰው ሁሉ እንዲህ የከመረኝ እንዲህ ያደነቀኝ እኔ የት ነኝ አሉ። ጠፋው አሁን ከራስ ጋር እርቅ ያስፈልጋል። ጠፉ በቃ ምነና በሉት በቃ እንትን ጫካ ገቡ። እዛ ተደብቀው መጥተው ደግሞ እንደዚህ መዳሪስ እንትን ላይ ወዓዝ ምናምን ቦታዎች ላይ ራሳቸውን ሰትረው ያደምጣሉ ይላሉ። قال الامام الغزالي ملوه ሚያስተምረው ሰው የሳቸውን ስም ሲያነሳ እንደው በቃ እንዲነፋል አሉ። ሃይ ገዛሊ የት እንዳለ ይታወቃል ይላሉ እሳቸው ዘው ቁጭ ብለው እንዲህ አርገው አሽተው احياء علوم الدين ይዘውጡ አ የሰውን ነፍስ የሚያጠፋው ምንድነው የሚያለማውስ ምንድነው
ምኑ ላይ ነው እንደው ይሄ አሁን በዘመናችን የስነ ልቦና ሳይንስ የሚባለው ማለት ነው በጣም በሚገርም ሁኔታ ይዘወጡ حتى قال بعض العلماء اسلمنا وسط يالو كتابوش بمولو بيطفو ان احياء علوم الدين بتشا بينور اندغنا دينون احياء يا درغوال اسكما بال درسه استا درجه درسه كمن غار نو وسطاچون اشتو اشتو يامطس نغر نو مالك بزو تمرتوچاچين محاضراوچاچين كفقهنا كحلال حرام غير بتشا تزامنه قلب غداي لاي بتام زنغان قلب غداي زنغان يهم بروجرام ساسب والله ان انتن بماستاوس استراسين ماستاوس فلغي نو لمن رقنا الله سنوطا من سماو سنغبا منناو كلم نغر دنيا غير بتشا يتغنايي نو سلازي حماچين چنقتاچين حساباچين بنونه ዱንያ ብቻና ብቻ ሆነ አማና ተፋ ዱንያ ብቻ ሲሆን ሐሳብ አማናን ሲጥሳ እንደሰው እቺን ታክል አይሰማው ሰው አማናን ጥሶ ምንም ነገር ካልተሰማው አማናውን ከመጣስ በላይ ነው የቀልብ መሞት ምልክት ነው ወይኔ እንዴ ለምን አደረኩ ብሎ ካልቆጨው አንደሰው وكيف يكون حالنا ايها الاخوه اللهكم ملوباتا لمتقوچين نفس نفس اللوامه راسن متوقس النفس اللهكم ادنقواتالكم ملوباتا راسن موقسكو تلك نجر نو ستت يسرى لان سو سوچ ادلم النبي صلى الله عليه وسلم قالوا ان انتكو انجل ما تسرو بيون نورو لذهب بكم ان انتن ياسوغدنا الله ولا اتى بقوم يذنبون فيستغفرون فيغفر الله لهم او كما قال النبي عليه الصلاه والسلام نسنا سوغدو وانجل سرتو يا اللهن مهرت يميلمنو باروچن الله يامطال وانجل مسرات يسو لج بحاري نو گن كومفورتابلي تماچاشتو اندو ሰንኳን አደረኩት የሚል አይነት ስሜት ውስጥ ከሆነ ግን ያ ቀልብ ሞቷል ማለት ነው የሞተ ቀልብ ምልክት ነው በወንጀል ተአሉም ካላደረገ አንድ ሰውነታችን በድን ከሆነ በሌፕሮሲ ወይም በሌላ አይነት የቆዳ እና ተመሳሳይ በሽታ የታመመ ሰው ቢቆነጥጡ ታይሰማም ቢወጉ ታይሰማም ይሄ በድን ይሆናል ቀልብ ወንጀል ሲገባበት ካላመመው በድን ሆኗል ማለት ነው በጣም አደገኛ ነገር ነው ከወንጀሉ በላይ ነው ያዩ አለኹዋ ይጓፍተናል አላ ሲሁሌም ቀልባችንን ነፍሳችንን ወደ አላህ ሊመልስልን የሚችል አየር ውስጥ መሆን ያስፈልጋል መተዋወስ ያስፈልጋል ይህ ፕሮግራም ወንደኛ አላማው ይህ ነው የሚሆነው ማለት ነው ቅድም እንዳልኳችሁ ማሳችን ቀልባችን ከብልሽት ወጦ የተሻለ ቀልብ እንዲሆን አላህን የሚወድ ቀልብ እንዲሆን ነብያችን አለይሂ ሰላቱ ወሰለም የሚወድ ቀልብ እንዲሆን አኺራን ሲያስተውስ የሚፈራ ቀልብ እንዲሆን ሁሌም በሁለት ክንፍ የሚበርሰው መሆን እንድንችል جناح الخوف وجناح الرجاء يتسفى كنف ያስፈልገنا يفرحات كنف ያስፈልገنا سو يو بفرحات ብቻ كتوات قنوط استي جبال تسفى مقرط استي جبال تسفى ብቻ كونه دغمو ونجلن يدافرا بزي مكاكل مؤمن سيون بالانسون طبقو يبرال ቀልባችን እንደ አካላችን አድርገን ማሰብ እንችላለን አካላችን መርዛማ ነገር
ከወሰደ ምግብ ስንበላ የተመረዘ ምግብ በተለያየ ምክንያት መርዝ ተጨምሮበት ሊሆን ይችላል ወይም ደግሞ ምግቡ በራሱ ተመርዞ ሊሆን ይችላል food poisoning ይባላል አለ የተመረዘ ምግብ ሲበላ አንድ ሰው አካሉ ይጎዳል አይደለም እንዴ በጣም ሰውነቱ ይታመማል የመጀመሪያው ስራ ሐኪም ቤት ሲኬድ ነው ይደረጋው እንዲያስታውክ ይደረጋል መርዝ ሰውነቱ ውስጥ ከገባ መጀመሪያ መርዙን ማስወጣት ላይ ነው ሐኪሞች የሚሰሩት መርዝን ማስወጣት ብቻ ወይም መርዝ ወደ ሰውነታችን ቶክሲፋይ የሚያደርግ የሚመርዝ ነገር ወደ ሰውነታችን እንዲገባ መከላከል ብቻውን ደግሞ በቂ አይደለም ምን ይፈልጋል ሰውነታችን ተመጣጣኝ ምግብ ይፈልጋል አይደለም እንዴ ከመርዝ ጠብቀ ነው ተመጣጣኝ ምግብ ካልሰጠ ነው ሰውነታችን ምን ይሆናል ይደክማል አይደለም እንዴ ይዝላል መጨረሻ ላይ ለሞትም ሊዳረግ ይችላል ይሄ አካል የመጣው ከአፈር ስለሆነ ከአፈር የሆነ ነገር ነው ምግቡ ከአፈር ነው ከቱራብ አይደለም የተፈጠረው እ አባታችን አደም ከአፈር ነው አላህ የፈጠራቸው እዚህ ከአፈር የሆነ ነገር ነው ምን መግበው የፈለጋችሁትን አይነት ምግብ ቀያይሩ ግን ከአፈር ነው ሁሉ አይደለም እንዴ ونفخنا فيه من روحنا ደግሞ ከሰማይ የሆነ ደግሞ ሩህ የሚባል ነገር አለ እሱ ደግሞ የሚፈልገው ከሰማይ የሆነ ምግብ ነው ተግባባ ከሰማይ የሆነ ምግብ ነው ከመርዝ ሊጠበቅ ይገባዋል ልባችን ሩሃችን ከቀልብ ከመርዝ ሊጠበቅ ይገባዋል ተመጣጣኝ ምግብ ደግሞ ልንሰጠው ይገባል ያ ተመጣጣኝ ምግብ ምንድነው የሚለውንም እናያለን አምስት አይነት ምርጥ ምርጥ ምግቦች እናያለን ኢንሻአላሁ ተዓላ ጠብቁ ያው ትንሽ ቀናት በኋላ ማለት ዛሬ አናየው መርዞቹንም እናያቸዋለን ምን አይነት መርዞች ነው ያሉት ቀልባችንም ይመረዙ መርዞች ምንድናቸው እነኛንም በደንብ ነክሰን እናያቸዋለን ኢንሻአላህ ወደ አራት አይነት መርዞች ደግሞ አሉ ቀልብን ገብተው የሚመረዙ እነዛንም በደንብ እናይ ይሆናል በአላህ ፈቃድ ይህ ሁሉ ስናደርግ ምናልባት መነጋገሩ አንድ ደረጃ ነው አንድ መንገድ መጠናል ከዛ ግን የእለት ከእለት ስራዎች ግን ያስፈልጉናል በየእለቱ የምንሰራቸው ነገሮች ይፈልጋል የቀልብ ስራ በአንዴ ተሰርቶ የሚቆም አይደለም በአንዴ የምንቀይረው አይደለም እስኪ አንድ ጥያቄ ልጠይቃችሁ 10000 ሊትር የሚይዝ አንድ ታንከር አስቡልኝ ይሄ 10000 ሊትር ታንከር አንድ ቋጥኝ ላይ በአንዴ ቢደፋና ያ 10000 ሊትር ታንከር በጠብታ መልክ አንድ ቦታ ላይ ለረጅም ጊዜ ስካልክ ጠብጠብ ቢል የትኛው ነው ቋጥኙን ተፍሪር የሚያደርገው ኢምፓክት የሚፈጥርበት የትኛው ተጽኖ ፈጣሪ የትኛው ና ተው እንጂ ጠብታ ምን አላት ጠብጠብ ትስማማላችሁ አ ባንዴውን ይሄው ባንዴ ብሏል ጠብታው ይሻላል ኢምፓክቱ ወይስ ባንዴ እንደፋበት ነው አ ተስማሙ አብዛኝ እስኪ ጠብታው ምትልጃችሁን አሳይ አረ ጓደኛ አንኳ ቢያንስ ዘአኩም الله خير ጠብታው አንቺ ምትጎዳው ቻይናዎቹ
ከቶርቸሮቻቸው ውስጥ እስር ቤት ውስጥ ከሚያሰቃዩባቸው መንገዶች ውስጥ አንዱ ውሃ ጠብታ ነው። እስረኛው አንድ ነገር ውስጥ ጭንቅላት ውስጥ ፊክስ የሚያደርጉበት ይኖራቸዋል። እዛ ላይ አናቱ ላይ ጠብታ ጠብ ትላለች በተወሰነ ኢንተርቫል። የነው ሰውየው ያብዳል መጨረሻ ላይ። በጣም ከባድ ነው። በጣም ከባድ ባንዴ ቢደፉበት ምንም አይሆንም ሰውየው። ابن حجر العسقلاني رحمة الله عليه يا بخاري شرح يا درقوا تلك عالمنا حجونا ابن حجر ابن حجر يتبالو بث مكنيات ببالان علم في اللقاه يدونا عالقبات شوالا ببال من المال بك عني عقباني مالتنا بلو تسفا قرطو يتملسوا باللبت عند بوتا وهاي اللبت بوتا سيعرفو قد قوادو هالاي በገመድ ጉድጓድ ውሃ የሚያወጡ ሰዎች አሉ። ታቃላችኋል ይገጠር ውሃ የሚወጣበት በገመድ ማለት እና የጉድጓድ ውሃው ጫፍ አለት አለው። አለቱ ሁሌ ገመድ የሚያልፍበት አለቱም ቦርቡሮት ያዩታል። ከዛ በጣም ገረማቸው። አጂብ ይሄ በጊዜ ብዛት ገመድ አለትን እንዴት ቦረቦረ? በጊዜ ብዛት ካልሆነ አይደል እንዴ? አሃ እኔም ጊዜ ቦስ ሊገባኛል ማለት ነው። ተመለሱ። እንግዲህ አላማ በእስልምና ታሪክ 14 ሙጀለድ ነው የጻፉት ቡኻሪ شرح ብቻ ማለት اصح الكتاب بعد كتاب الله سبحانه وتعالى كقران قتلوا صحيحነቱን ማንም ከፊቱ ማይቆምበት የሆነውን ቡኻሪን شرح ያደረጉ ሰው ናቸው ኢማም ابن حجر رحمه الله تعالى። ምንድነው ሐሳብ የመሰላችሁ? ቀልባችን ላይ ትንንሽ ግን ሁሌ የምንሰራት ነገር መኖር ነው ለውጥ የሚያመጣው። እዚህ ፕሮግራም ላይ የምንነጋገራቸው ነገሮች እስኪ ኢንሻአላህ የዛሬ አመት እሰራዋለሁ እንዳንል ሰማነው አይደለም? day 1 ከነገ ጀምሮ ኢንሻአላህ ይሄንን በዚህ ያክል ሌቭል መጠን እሰራዋለሁ። ስለ ቁርአን ካወራን ኢንሻአላህ ከነገ ጀምሮ ቁርአን አንድ ገጽ እቀራለሁ፣ አንድ ጁዝ እቀራለሁ ነው ይችላል። ምን ይችላልን ያክል ግን በየቀኑ ልንሰራት ያሰብን ሆናለን። ይህ ፕሮግራም ዝም ብለን መሐደራ አድርገን ምን ለያይበት አይደለም የሆነው። እያንዳንዳችን ለራሳችን የቤት ስራ እየወሰድ እየሰራን ምን ተታገለበት። እንደው ጊዜ ከተገኘ ኢንሻአላህ እንደው እርስ በርስም እኔም ጋር ይሁን እንዴት ነገር አስቸገረች እንዴት ላርጋት ይህ ነገር ከበደኝ እንዴት ላድርግ ምን ባባልበት እንዲሆን እመኛለሁ ኢንሻአላህ ተዓላ። ግልጽ ነው አይደለም? እስኪ ተግባር እንጀምራለን። ሁሌ አወራናል ሰማን አሁን ደግሞ መኖር እንጀምራለን ኢንሻአላህ። ምን ሰማውን ነገር በምን ይችላል አቅም ግን በቋሚነት ለመተግበር ያን ይለውጡን እናየዋለን። የትኛውም ዓለም ላይ ከእስልምና ውጭ ባለው የሌለ አንድ ነገርኛ ውስጥ አላህ ይወልኸዋ በረካ ይባል። በረካ ምን ይሉታል? በረካ ማለት ትንሽ ነገር የሚያበዛ ብዙ ነገር ውጤት የሚያመጣ ብዙ ነገር ኢምፓክት ይሰጣል ተጽዕኖ ያመጣለታል። አላያችሁ? በትንሽ ነገር ደስተኛ ሆኖ የሚኖር ሰው አላህ ሀብቱ ልቦና ውስጥ ያደረገለት ሰው በትንሽ ገቢ እንደሱ ደስተኛ ይላል። ቤተሰቡ እንደሱ ደስተኛ ያለ ብዙ ገንዘብ ኖሮት ስቲል ጭንቀት ውስጥ ነው። አሁንም እንደሌለው ነው የሚሰማው። አለው ግን የለውም። በረካ የሚባል ነገር አለ። በረካ ያለው ያለን ላይ ደግሞ ሲጨመርበት ምን ያደርጋል? አሻራ እንድናሳርፍ ያደርገናል። አለው አው ለምን አሻራው ይታያል?
መስጂድ ላይ ይታያል አሻራው፣ መድረሳ ላይ ይታያል አሻራው፣ አይታሞች ላይ ይታያል አሻራው፣ እምባስ ያብስ ይታያል አሻራው። በረካ ማለት ይሄ በረካ በምን ይገኛል? በስቲቃማ ይገኛል። በትንሽም ነገር ቢሆን ቀጥ ብለን ይዘን መሄድ፣ ምን ሰማውን ነገር ወደ ህይወታችን ለማምጣት መጣር። ያን ስናደርግ لا يضركم من ضل اذا اهتديتم من الله عليكم انفسكم انت نفساችሁ ናደራ ያኮ ሁሉም እየጠቆምን ነው ችግር የሆነው። ይሄ በሙሉ እኮ ወደኛ ነው ያመለከተ ያለው። እንዴ እኮ ነው ምን ጠቁመው? ለአኔ ምን እየሰራው ነው? ኡማው እንዲሆነ እሺ፣ እኔ ምን አድርጌ ነው? እኔ ምን አበረከትኩ? አማና ጠፋ፣ እሺ እኔ ምን አድርጌ ያለው? እዛ ላይ ፍቺ በዛ፣ ምን አደረግኩ? ምንድነው እየሰራው ያለሁት? እኔ ወደኛ እናምጣው እስኪ ትንሽም ትሁን ያቺ ነገር። ግን ምናበረክትበት መስክ ምናበረክተው ነገር ትንሽ ሊሆን ይችላል። ትንሽና ትልቅን ግን አላህ ነው የሚለየው። ከሚነ ለአማል ስንት ስራዎች አሉ፣ ትንሽ ሆነው ሲታዩ ትንሽ ሆነው አላህ ዘንድ ግን ትልቅ የሆኑ ሲታዩ ትልልቅ ስራዎች ሆነው አላህ ዘንድ የኮሰሱ ስንት ስራዎች አሉ። አላህ ይጠብቀን። ኢማም ዑመር ብን ዓብድል ዓዚዝ ረሒመሁላህ በሁለት ዓመት ከተወሰኑ ወራት ውስጥ ይህንን ሁሉ ለውጥ ማህበረሰቡ ዘንድ ሊያመጡ እንዴት ቻሉ? እስልምና በጣም እየወጣ የነበረውን ስርዓት ሀገሩን ቀይረው ወደ ሁለፋኡ ራሽዲን ወደነ አቡበክር ወደነ ዑመር ወደነ ዑስማን ወደነ ዓልይ ዘመን የመለሱ ጀግና ናቸው። ዑመር ዓብዱል ዓዚዝ ዑመር ብን ዓብዱል ዓዚዝ ምን ነበሩ? እሳቸው ምን እንዴት እንደዚህ ሊያመጡ ቻሉ ተብለው ሲጠየቁ ምን አሉ? ምንም ነገር ሰርቼ አላቅም። ما عملت عملا الا واحضرت فيه النيه من النجر سرتش علىكم بمسرات سرا نيه بدن بيچمركوبات بيون انجي الله دي لي ادرغو بيي نو ماسنو زياچ نجر تنش نچ گن وتيتو تگبتن انال تنش تلك ميلون انتو اسو الله گانا يالو بتام يميگرمو نجر دنيا وسط አንድ ሰው ስራ ሰርቶ ውጤታማ ካልሆነ አይመነዳም አይደል? ዱንያውስ? አንድ ስራ ኮንትራክት ወሰዳችሁ፣ ይሄን ህንጻ ለመገንባት ማለት አንድ ስለሆነ እንዳትሉ፣ ለመገንባት ኮንትራክት ወሰዳል። ክፍያ የሚፈጸመው በሰራነው ልክ ነው። ስናጠናቀቅ ነው ክፍያችን የሚጠናቀቀው። ውጤት ከሌለ እንደውን ተጠያቂነት አለው አይደል? አላህ ዘንድ ያደለም። አላህ በውጤት አይመነዳም። በምን ይመነዳም? ይመነዳም በፕሮሰስ ነው ይመነዳም፣ በስራ ነው ይመነዳም። ውጤት እሱ ነው። ተሰደብ በጣም እኮ የሚያስደስት ነገር ነው። ካሰብነው ደረጃ ባንደርስ ግድ የለም፣ እሱ የአላህ ነው። ግን እዚህ ጋር ለፍታችኋል ወይ ጥራችኋል ወይ ነው የሚለን አላህ። ያን እስካደረግን ድረስ ውጤቱን ለአላህ ትተን መንገዱን ተከትለን እስከለፋን ድረስ አላህ ስብሓነሁ ወተዓላ ምንዳችንን የተሟላ አድርጎ ይከፍለናል። ሪያድ ሳሊሒን ላይ አንድ ሐዲስ ሁላችሁም ታስታውሳላችኋለሁ። ከእናንተ ውስጥ አሉ፣ በመካከላችሁ የሌሉ ግን ምንም አይነት ሸለቆን አታልፉም፣ ተራራም አትወጡም፣ ገደልም አትገቡም፣ ምንም አይነት ነገር ኢላ ሻረኩኩም ፊል አጅር ከእናንተ ጋር በአጅር የተስተካከሏችሁ ቢሆን እንጂ። እነማን ናቸው እነዚህ ሰዎች? ቤታቸው ቁጭ ብለው ነው አጅር የሚያገኙት።
عذر نو يكلكلاچو نياچو الله بقى اندو اون ابرن بون يلالو አልቻሉ አልሰሩትም ያንስራ ባልሰሩት ይመነዳሉ سبحان الله ሳይድ ሰውኩ ሙሉ ሐያቱን ዒባዳ ማድረግ ይችላል ሙሉ ሐያቱን ሙሉ ሐያቱን ንያውን አስተካክሉ ስራ ሲሰራ ሐላል የሆነች ስራ ሐላል ገንዘብ አግንቼ በሐላል መንገድ ላይ ላወጣት ይችላል ንያው በለፋ ቁጥር መርካቶ ገብቶ በተጋፋ ቁጥር አጅር ያገኛል ንያው ምንድነው ያስ ነገሮች ካሉ ምን ለፋባቸው ነገሮች ካሉ እነኛ ስራዎች ቀልባችን ላይ ተጽኖ ይፈጠሩ ቀልባችን ያጸዱ ወደ ትልቅ ደረጃ ያደርሱናል በረካ የሚባለው ነገር እናያዋለን በረካ በራስ hayat በልጆች hayat በቤተሰብ hayat በዘመድ አዝማድ hayat በጎረቤት በሀገር ولو ان اهل القرى امنوا واتقوا لفتحنا عليهم بركات من السماء يا هاجريتو سوج الله ان بيفرو بيامنونا ود الله بيتطقكو بركه انكفتلاچو نبر نميلو الله يمبابو الخير معناته እስኪ ወንድሞቼ ልጠይቃችሁ ዓለም ያላት ሀብት አንሶ ነው እንደምንገዳደለው እ በረካ እኮ ነው የተነሳው አይ እርስ በርስ እንዲምን ሆነው በሀገር አቀፍም ደረጃ በዓለም አቀፍም ደረጃ ያሉ ጥንቅቶቻችን ከአላህ ከመራቅ የመጡ ችግሮች ናቸው አላህ ጋር ስንቀርብ الله سبحانه وتعالى ያስቀመጠ ለነን መርህን እንከተላለን ከዛ ውጭ ዝንፋ አንለም ያኔ ሀያታችን ይስተካከላል ልክ የተፈጠሮ ህግ ተብሎ በፊዚክስ እንደምንማረው ኒውተንስ ሎው የአንስታይን ህጎች ተብለው እንደሚባሉት ሁሉ ማህበራዊ ህይወታችንም ላይ የግል ህይወታችንም ውስጥ ህጎች አሉ እነኛን ህጎች ስንጠብቅ እናድጋለን እንለወጣለን ግራቪቲ ግራቪቴሽን አለው የሚባለው እቺ ነገር በጥላት ወዴት ነው ተወድቀው ወደዚያ አበበ በጥላት ወደዚህ ወድቀል አይደል ህጉ ለሁሉም ማለት አይቀየር ህግ አይቀየርም ወለን ተጂደ ሊሱነቲላሂ ተብዲላ ወለን ተጂደ ሊሱነቲላሂ ተህዊላ ያንን የአላህን ህግ ጠብቀን መሄድ ስንችል ህይወታችን በሙሉ ይባረካል በረካ እናገኛለን ሰዓት እየደረሰ ይመስለኛል አጠቃል ኢንሻአላህ ና አለ እሺ ንያ ትልቅ ቦታ አለው ብያለሁ መጀመሪያ ስነሳ የብዙ ችግሮቻችን ምንጭ ከአላህ ጋር ያለን ግንኙነት ቀልባችንን ኔግሌክት ማድረጋችን መተዋችን ቀልባችን እንደዛ ገበሬው እንደተው ማሳ በተለያየ አይነት አረም መሞላቱ አረሙን ብቻ አይደለም የተለያየ አይነት ነፍሳት እና አውሬዎች መራቢያ ሆኖ ያለ መሆኑ ያለ ማድረግ ደግሞ መጀመሪያ ማሳውን ማስዳት ያስፈልጋል በሽታዎቻችን ለይተን ማወቅ ያስፈልጋል እነኛም በሽታዎች አክመን አስወግደን ደግሞ የተሻለ ምግብ ሊያሳድገው ሊያፋፋው የሚችል ምግብ ደግሞ ያስፈልጋል ተዝኪያ ማለት ምን ማለት ነው አልኳችሁ ተጥሂርና ለተኛ ዚያዳ ነው ብለናል ተጥሂር ምን እናደርገው ነገር አለን ቀልባችንን ምን እናጸዳው ነገር አለን ዛ ደግሞ ምን ጨምርበት ሚያፋፋው ነገር ደግሞ እንጨምርለታለን በዛ መልኩ የተሟላ ስብእና ሊኖረን ይችላል ይሄንን አለማድረግ በነገራችን ላይ አንድ ሰው ኸምር ሲጠጣ ከተፈጥሮ ጋር ስለሚጋጭ ከሆነ የሚሰክር አይደል ሰውነታችን አቀው ያንን ነገርና
ያዛባል የሆነ ነገር ይንገዳገዳል ሰውየው ምክንያቱም የሆነ ነገር ይዶ ያዛባበታል ገብቷችኋል عقله يبرزال خمر مالت الذي يخمر العقل العقل يشفنال كنورمال السابي يوطال عدل اللي كالله هجغار سنغاج حياتنا مندزيو سكار نو ميونو لك الكول سيتطى عند سو اندمي سكرو كالله تزازغار بتغاچن قطر دستا كنيا يراق ደስታን ያገኘነው የመሰለን ይራቀን የደረስንበት ያዝነው የመሰለን ይሸሽን ይስቃይ ኑሮ ነው የሚኖረው አንድ ሰው እውነተኛ ደስታ ማለት በአላህ ተዛስር በመዋል ውስጥ ነው ያለው አላህን በማስተዋወስ ውስጥ ነው ያለው አ እዚህ ነው እኮ ኢማም ኢብኑ ተይሚያ ረህመቱላህ አለይህ አንድ ንግግር አላቸው በጣም ይገርመኛል ኢነ ፊ ዱንያ ለጀና ዱንያ ውስጥ እኮ ጀነት አለ لا يدخل جنة الآخرة من لا يدخلها እቺኛዋን የዱንያዋን ጀነት ያልገባ ሰው እኮ የዛ የአኺራውን ጀነት አያገኘውም አሉ ምንድነው ይሄ የዱንያው ጀነት ተብሎ ሲጠየቁ አላህን በማስተዋወስ የሚገኝ ደስታ አለ አሉ ጀነት እሱ ጀነት ነው ቅድም ያልኳችሁ ሙሉኮች በሙሉ ይታገሉ ነበር መቀማት ቢችሉ ኑሮ እኛ ያለንበትን ደስታ የተባለው ማለት እንዲህ አይነት ሰው በምንም አይነት ሐል ውስጥ ቢኖር ሁሌ ደስታ ውስጥ ነው ያለው እዚህ ነው ቋን ዳዓል ምን አሉ ماذا يفعل باعداء ጠላቶች ምንድነው እየሰሩ ያሉት አሉ ان سجنوني فسجني خلوه بيسرني سربتي خلوه هنا يغلغلني الله انا اذكر بتالو الله انا استوس بتالو وان نفوني كهاجر بيعبروني دغمو فنفي سياحه ادعو الى الله اند توريستوني ود الله طري ادرغالو وان قتلوني فقتل شهاده بيقولوا دغمو شهيد هنالو كزي وتشالني خلاص ያንዳንዱ ሐያቱ አንድ ሰው ለአላህ ሲሰጥ እንደዚህ ነው የሚሆነው ማለት አላህ ይዛይነት ሰው አላህ ያድርገን ኢንሻአላህ በቋሚነት እኔም እገኛለሁ በአላህ ፈቃድ እናንተም በቋሚነት እንድትሳተፉ ሌሎችም ወንድሞችና አህቶች እንደዚሁ እንዲሳተፉ ጥሪ እንድታደርጉ አደራላለሁ በሶሻል ሚዲያም ፕሮግራሙ ይተላለፋል በቴሌቪዥንም ኢንሻአላህ ይተላለፋል ሁላችንም እስኪ ወደ አንድ አላህን ወደ ማስተዋወስ እንምጣና ችግሮቻችንን ወደ መቅረፍ ወደ ራሳችን ላይ መሰራን ቁጥር እንላህ ላ ይغير ما بقوم حتى يغير ما بانفسه ነፍሳቸው ላይ ለውጥ እስካላመጡ ድረስ አንድ ሰው አላህ ያሉበትን ሁኔታ አይቀይርም ነው ያለንበትን ሁኔታ አንፈልግ ነው ጥሩ አይደለም ሙስሊሙም ያለንበት ይሄንን የማንፈልገውን ሁኔታ ለመቀየር እኛ መጀመሪያ መቀየር አለብን አላህ የሚወደው አይነት ግለሰብ መሆን መቻል አለብን አላህ የሚወደው አይነት ግለሰብ ስንሆን አላህ የሚወደው አይነት ቤተሰብ መፍጠር እንችላለን ያ ነው ማህበረሰብ ሆኖ አላህ የሚወደው አይነት አየር መፍጠር እንችላለን ማለት ነው اقول قولي هذا واستغفر الله لي ولكم وجعلني واياكم من الذين يستمعون القول فيتبعون احسنه ربنا تقبل منا انك انت السميع العليم وتب علينا انك انت الجواد الكريم وتب علينا انك انت التواب الرحيم وجد علينا انك انت الجواد الكريم اللهم آتي نفوسنا هداها وتقواها وزكها وانت خير من زكاها وزكها وانت خير من زكاها وزكها وانت خير من زكاها انت وليها ومولاها برحمتك يا ارحم الراحمين اللهم يا حي يا قيوم برحمتك نستغيث أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين اللهم صل وسلم على سيدنا محمد وعلى آله وصحبه تسكزيا فنكتشم على لمن يمتعو بمتع كبكو على ماء